ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያልኩኝ እንደተለመደው እንግዲህ ዛሬ አንድ ሁለት የሆኑ መረጃዎች አሉን። እነሱን ልንነግራችሁ የመጣ ነው። የመጀመሪያው መረጃው እንግዲህ የቺን ሁለት ቀን ሲዘዋወር የነበረው በጣም አሳዛኝ የሆነ መረጃ የኢትዮጵያዊቷ በጣሊያን ገጠራማ ቦታ በግብርና ስራ ተተዳደር የነበረችው አጊቱ ጉደታ ባልታወቀ ሰው ተገላ ህይወቷ እንዳለፈ ተነግሮ ነበረ። እንግዲህ ዛሬ ማን እንደገደላት ታውቋል። ልጁ እንግዲህ አዳምስ ሱሌማኒ ይባላል። አፍሪካዊ ነው፣ ጋናዊ ነው። እንዴት ተገናኙ፣ ለምን ገደላት ለሚለው ደግሞ ፖሊስ ያቀረበው መረጃ ምንድን ነው? እንግዲህ ይህ አዳምስ ሱሌማኒ የሚባለው ጋናዊ ልጅ በአጊቱ በምትሰራበት ድርጅቷ ውስጥ በግብርና ውስጥ ማለት ነው ቀጥራው ይሰራ ነበረ። እዚህ ምስሉ ላይ እንደምታዩት እንግዲህ በጀርባው የተለያዩ የግብርና ምርቶች ሲሰበስብ ያሳያል። መረጃው እንግዲህ ያገኘነው መረጃ እንደሚያመለክተው የመጀመሪያ ጭቅጭቁ የጀመረው በደሞዝ ነው። ደሞዝ በደሞዝ ሲጨቃጨቁ እንግዲህ በዛ መሀል ጥል ተፈጥሮ በጣም በሚያሳዝን ሁኔታ እንግዲህ ጭንቅላቷን በመዶሻ መቶ ጥሏት ከዛ ከደፈራት በኋላ ነው እንግዲህ በመዶሻው ቀጥቅጦ የገደላት። እንግዲህ ከዚህ በላይ የሰው ልጅ ክፋት ያለ አይመስለኝም። ይህንን ፈርታ ነበረ በኢህአዴግን ጥላ ጣሊያን ተሰዳ ለብዙዎች ምሳሌ የሆነች ስደተኛ የነበረችው ከ18 ፍየሎች ጀምራ እስከ 180 ፍየሎች ደርሳ እንደነበረ የተለያዩ ግብርና ምርቶች እያመረተች ለጣሊያን ምሳሌ የነበረች ስደተኛ ነበረች። እንግዲህ በዚህ በሚያሳዝን መልኩ ሀገራችን ውስጥ የፈራችው ሞት ጣሊያን ድረስ ተከትሏት እንግዲህ ሰርቶ እንዲበላ የፈቀደችለት የቀጠረችው ሰው በዚህ መልኩ እንግዲህ በጭካኔ ደፍሮ ቀጥቅጦ ገሏታል። ለመላው ኢትዮጵያውያን እንዲሁም ለቤተሰቦቿ መጽናናትን እመኛለሁ። ፍትህ ለአጊቱ ይሆን ዘንድ እመኛለሁኝ። ወደሚቀጥለው መረጃ ወስዳችኋለሁ። አይዳ ሀሰን የቀድሞ የንዋየ ደበበ ባለቤት ኢትዮጵያውያንን አመሰገነች ይላል። ምክንያቱ ምንድን ነው? እንግዲህ ባለፈው እሁድ ኢቢኤስ ላይ በሰይፉ ሾ ቀርባ ነበረ ከንዋይ ጋር እና በጣም ብዙዎቻችን ያደረገችውን ነገር የከፈለችውን መስዋዕትነት እኛም ጨምረን ዘግበው ነው ነበረ። በጣም የተረጋጋች መልካም፣ በጣም ብዙዎቻችን እንደም በሚገርም ሁኔታ ከንዋይ ጋር መልካቸው በጣም ይመሳሰላል እና ያው ተለያይተውም የተለያዩ ፈተናዎችን ቢኖሩም ያን ሁሉ ተቋቁማ እንግዲህ ዛሬ ተለያይተውም እንዳልተለያዩ ሆነው ሾ ላይ ቀርበው ነበረ። በጣም ብዙ አስተማሪ ነገሮች አግኝተናል። በዛ ምክንያት እንግዲህ በጣም ብዙ ኢትዮጵያውያን በተለያየ ሶሻል ሚዲያ እንደዚሁም ባገኟት ቁጥር ደስታቸውን ገልጸውላት ነበረ። እሷም በጣም ተደስታ እንግዲህ አንድ ቪዲዮ ለቃ መላ ኢትዮጵያን ሕዝብ አመስግናለች ለተሰጣት ፍቅር። እኛም እንግዲህ ይገባሻል፣ በጣም መልካም ሰው መልካም ሴት ነሽ። እንደሚታወቀው የተለያዩ እርዳታ ድርጅቶች እንትረዳለች፣ እንደዚህ እናትና አባት የሌላቸው ልጆች እንደምትረዳና እንደምታሳድግም ከዚህ በፊት አቃለውኝ። በጣም በጣም ግሩም የሆነ በጣም አመለሸግ የሆነ ሴት ናት። እና ለምታደርጊ ሁሉ ለሀገራችን ለምታደርጊ ሁሉ ለወገናችን ለምታደርጊ ሁሉ በጣም በጣም እናመሰግናለን። መልካም ሰው ስለሆንሽ ነው ይህ ሁሉ ፍቅር በየአቅጣጫው የደረሰሽ እና ይገባሻል ነው የምንለው። በመጨረሻም እንግዲህ ዛሬ ዲሴምበር 31 ነው። በፈረንጆቹ እንግዲህ አዲሱ ዓመት 2021 ሊገባ ነው፣ አንድ ቀን የቀረው ማለት ነው። ይህንንም አስመልክተን እንግዲህ ይህን አመት ለምታከብሩ ኢትዮጵያውያን ዲያስፖራዎች መልካም አዲስ አመት ላለውኝ ከፈተና የጸዳ አሪፍ የሆነ 2021 እንመኝላችኋለን።
አዲስ አውቶሽ ነን። ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።